بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم السلام عليكم ورحمة الله وبركاته سلام بولا ليهون يهون يه يوسف الناي وندموتو تاريك كفل هولت سبروغرامات صورة يوسف اليوسف ما أراف أصرا هولت مسارة تدرقين إيك عينيانو بكفل أندلاي يه يوسف الناي وندموتو تاريك واننا عالما human nature يسول لجن تفترو بدن بمياس كأني ሱራ እንደሆነ ወይም ታሪክ እንደሆነ ነግራችሁ ነበረ መግቢያ ላይ የመጀመሪያውን አያ የመጀመሪያውን የቁርአን የሱራውን ጥቅስ ለማብራራት ሞክር ያለው አሊፍ ላምባት ትልክ አያቱ ልኪታቢ የሚለውን ቁርአን ዲቫይን ሪቨሌሽን እንደሆነ መለኮታዊ መገለጥ እንደሆነ ነገራችኋለሁ ይህ መለኮታዊ መገለጥ ቁጥር ሁለት ላይ ዛሬ የምናየው ማለት ነው ኢና ይላ ጌታ ራሱን በማላቅ በቁርአን ውስጥ አላህ ኢና ቅንጣት ታክል ጥርጥር የለውም በርግጥ ምኛ ይላል እኛነቱ በእኛነት የሚገልጽባቸው የቁርአን ጥቅሶች ባጠቃላይ ጸጋውን ለሰው ልጆች በሚውልበት ጊዜ በእኛነት ይገልጻል ሮያል ፕሉራል ብለን የምንጠራው እኛነት በየትኛውን ቁጥር የሚገደብ አይደለም በታላቅነቴ በክብሩ በሞገሱ በማንነቱ በስልጣኑ ሲናገር ጌታ ፉል ሆኖ ሲናገር ኢና ይላል እኛ ልክ ነገስታቶቹ ከዚህ በፊት በታሪክ እኛ እያሉ እንደሚናገሩት ማለት ነው ኢና አንዘልናሁ እኛ በእርግጥ አውርደ ነዋል ይላል ኢና አንዘልናሁ ቁርአንን ዓረብያን ቁርአንን አውርደናል ይላል ጌታ እንግዲህ ቁርአን መለኮታዊ ዲቫን ሪቨሌሽን ነው ከሰማይ የወረደ ነው ቁርአን ከሰማይ የወረደ ነው ማለት መጽሐፉ አንድ ጊዜ ከመጀመሪያ እስከ መጨረሻው እንዲመጡ ዱብ ብሏል ማለትም አይደለም በጊዜ ሂደት ውስጥ የራሱ የሆነ ያወራረድ መንገድ አለው በጅብሪል አለ ሰላም አማካኝነት ወይም በመላኩ ገብርኤል አማካኝነት መለኮታዊ መገለጥ ወደ መጨረሻው የጌታ ነቢይ ወደ ሆኑት ወደ ነቢዩ መሐመድ ወርዷ እና እንዘልናሁ ቁርአንን አረብያን ቁርአንን በአረበኛ ቋንቋ ሲሆን አውርደ ነዋል ላዕለኩም ይህ የሆነው ደግሞ በአረበኛ ቋንቋ የሆነበት ምክንያት እንድትረዱ እንድትገነዘቡት ነው ይላል ይህንን በምልበት ጊዜ የበርካቶች ጥያቄ የሚሆነው ምንድን ነው ለምንድን ነው ቁርአን በአረበኛ ቋንቋ የሆነው ቁርዓን በአረበኛ ቋንቋ የሆነበትን ምክንያት ሶስት ምክንያቶች ይሰጣቸዋለኝ በርካታ ምክንያቶች ቢኖሩትም ሶስት ምክንያቶች ለጊዜው በቂያችን ቁርአን የወረደው በአረበኛ ቋንቋ ነው አላህም በግልጽ ኢናን ዘልናሁ ቁርአንን አረቢይን ላዓይለኩም ታቂሉን ብሎናል የመጀመሪያው ምክንያት ሁሉም መልእክተኞች ወደ ህዝቦቻቸው ዘንዳ ሲላኩ የወረደላቸው መለኮታዊ መገለጥ በወገኖቻቸው ቋንቋ እንደሆነ ቁርአን ይነግረናል በሱራቱብራሂም መዕራፍ 14 የአብርሃም ምዕራፍ ተብሎ ይጠራለ ሱቱብራሂም መዕራፍ 14 ቁጠር 4 ላይ ወማ አርሰልና ሚን ረሱሊን ከመልእክተኛ እ አንድም አላክንም ይላል አ ከመልእክተኛ አንድም አላክንም ኢላ ቢሊሳን ቀውሚ በህዝቦቹ ቋንቋ ያናገራቸው ቢሆን እንጂ ሚንስ ማንኛውም መልእክተኛ ወደ ህዝቦቹ ሄዶ ህዝቦቹን ያናገረው በህዝቦቹ ቋንቋ የለናል በህዝቦቹ ቋንቋ የሁሉም መልእክተኞች መልእክት ሎካላይዝድ ነበር የአብርሃም መልእክት የአብርሃም ህዝቦች ላይ መሰረት ያደረገ ነው የሙሴ መልእክት የሙሴ ህዝቦች ላይ ቤተ እስራኤልን መሰረት ያደረገ ነው የሙሴ መልእክት ከቤተ እስራኤል የተሻገር አደለም ሎካላይዝድ ነው ቤተ እስራኤልን ብቻ ፎከስ ያደረገ ነው ሌሎችም መልእክተኞች ልክ እንደዚሁ ህዝቡን ሲያናግሩት በህዝቡ ቋንቋ ነው የወረደላቸውም መለኮታዊ መገለጥ በህዝቡ ቋንቋ ነው አሁን ተመልከቱ አብርሃም ሁለት ልጆች ነበሩ አብርሃም እስማኤልን ወለደ አብሃም እስማኤል አለይሂ ሰላም ማለት ነው አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ ዮሴፍን ወለደ ዩሱፍን ወለደ ታሪኩን የምንቃኘው ታላቅ ነብይ ማለት ነው ዩሱፍና ወንድሞቹ በቤተ እስራኤል በኩል በሙሉ የመጡት መልእክተኞች በያዕቆብ ዝርያ በኩል ነው እነ ዳዊትን እነ ዳውድን እነ ሱሌማንን ወይም ጠቡብ ሰለሞንን የመሳሰሉ ነቢያቶችን መልእክተኞችን በሙሉ ባጠቃላይ ቤተ እስራኤላውያን ናቸው ቤተ እስራኤላውያን በሚላኩበት ጊዜ በህዝቦቻቸው ቋንቋ ነው ህዝባቸውን ያናገሩ የነበረ ከኢብራሂም ልጅ ማለትም በእስማኤል በኩል የመጨረሻ የተላኩት መልእክተኛ አንድ መልእክተኛ ነው በእስማኤል በኩል የተላከው እሱም የመጨረሻው መልእክተኛ ነቢዩ መሐመድ ናቸው ነቢዩ መሐመድ ሲላኩ የተላኩት አረቢያን ምድር ነው የአረቢያን ምድር ደግሞ የሚናገሩ ቋንቋ አረበኛ ነው ስለዚህ ቁርአን የወረደው በአረበኛ ቋንቋ ነው ነገር ግን ይሄንን ስላችሁ ቅድም እንዳልከው ሁሉም መልእክተኞች ሎካላይዝድ ስለሆነ በአንድ ጎሳ ወይም በአንድ አካባቢ የታጠረ ስለሆነ ግሎባላይዜሽን ወይም ኢንተርናሽናል ስላልሆነ መልእክታቸው አለም አቀፍ ስላልሆነ መልእክታቸው በእነዛ ቋንቋ መሆኑ ሁሉም በዙሪያ ያሉ ለመረዳት ይመቻል አሁን ግን ቁርአን ክሌም እያደረገ ያለው ለዓለም በሙሉ እንደመጣ ለሰውም ለጅኑም የመጣ መለኮታ መገለጥ እንደሆነ ነው ታዲ አረበኛ ቋንቋ መሆኑ ሌሎች ከአረብኛ ቋንቋ ተናጋሪ ውጭ የሆኑት ሊከብዳቸው አይችልም ወይ የሚል ጥያቄ ሊነሳ ይችላል ይሄ ሁለተኛው መላሽ ነው የመጀመሪያው የምነግራችሁ ነገር አረበኛ ቋንቋ አሁን እኔ እንደ ሙስሊምነት አይደለም ማወራ ወይም የቁርአን መምር ስለሆንኩኝ እንደ ቁርአን መምር ሆኝ አደለም ማወራቸው አሁን ማወራቸው እንደ ሊንጉስት ሆ ነው እንደ ቋንቋ ባለሙያ ሆኜ ነው አረበኛ ቋንቋ አለው በአረበኛ ቋንቋ ፕሮፌሽናል ነኝ እንግሊዝኛ ቋንቋ አለው በእንግሊዝኛ ቋንቋ ፕሮፌሽናል ኝ ይሄ እንደ ሙያ ነው የምናገረው ፕሮፌሽናላይዜሽን መሰረት አድርጌ ነው የምናገረው እንደ ሙያ ካየ ነው አረበኛ ቋንቋ እንደ ሙያ ስናገር ቋንቋው ኢትስ ዲፕ ነው በጣም ጥልቅ አሚቅ ድደን በጣም ጥልቅ የሆነ ቋንቋ ነው ሎጋ ጀሚላ በጣም የሚያምር ቢዩቲ ያለው አንደበት ላይ በጣም ቢዩቲ ያለው ቋንቋ ነው በጣም ፕሮፋውንድ ነው ዲፕ ነው በጣም ጥልቅ የሆነ ፕሮፋውንድ ነው በጣም ጥልቅ የሆነ ጥልቅ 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 የሆነ ቋንቋ ነው ይህንን ሙስሊም ያልሆኑ ግን አረበኛ ቋንቋ ያጠኑ የአረበኛ ቋንቋ ሊቃውንቶች የሚመሰክሩት እውነታ ነው ይሄ ማለት ቁርአን የጌታን መልእክት ለመሸከም ጥልቅ ስለሆነ ውብ ስለሆነ የጌታን ቋንቋ ማን ነው የጌታን መልእክት ለመሸከም አቅም አለው አቅም ስላለው በአረበኛ ቋንቋ ሆኗል ታዲያ ሌሎች ህዝቦች አረብ ያልሆኑ ሰዎች እንዴት ይረዱታል ለሚለው ደግሞ ሶስተኛ ምላሽ ሶስተኛ ቁርን በአረበኛ የሆነበት ምክንያት ነው ነግራቸው ሶስተኛ ምላሽ የሚሆነው እኛ አረቦች አደለንም ናና ለስና አረብ አረቦች አደለን ላኪን ናና ነተከለም ሎ ለአረብያ አረበኛ ቋንቋ እንናገራለን ከዛም አልፎ አረበኛ ቋንቋ እናስተምራለን ይሄ የሆነበት ምክንያት ምንድን ነው ከተባለ አረበኛ ቋንቋ በባህሪው ሲምፕል ነው ቀላል ነው ሌሎች ህዝቦች ከአረብ ተናጋሪ ውጭ የሆኑት በቀላሉ አንደርስታን እንዲያደርጉ በቀላሉ እንዲረዱት በቀላሉ እንዲናገሩ በቀላሉ እንዲጽፉት አቅሙ ያለው ሲምፕሊሲቲ ያለው ቀላል የሆነ ውስጥ ለመግባት በጣም ቀላል የሆነ ለመረዳት ቀላል የሆነ ቋንቋ ነው ስለዚህ ከአረብ ከአረብ ጎሳ ውጪ የሆነ ከአረብ ቋንቋ ተናጋሪ ውጪ የሆኑ ሰዎች በቀላሉ አረብኛ ቋንቋን ማጥናት መረዳት ይችላሉ ለዛ እኛ ምስክሮቹ ነን እኛው ራሳችሁ ያው ምስክሮች ነን ስለዚህ ቁርአን በአረበኛ ቋንቋ የሆነበት ዋነኛው ግን ምክንያት መልእክተኛው የተነሳው ከአረብ ስለሆነ ሌሎችንም ቀደምት የነበሩ ህዝቦች መልእክተኞቻቸው በራሳቸው ቋንቋ ነው ያናገሯቸው ሲል ቁርን ይነግረናል ማለት ነው ሶስተኛ የቁርኑ የሱራው አያ ሱረቱ ዕፍ ምራፍ 1 ቁጥር 3 ናኑ አሁንም ጌታ በክብር ይናገራል እኛ ይላል ናኑ ነቁሱ አለይከ እኛ በአንተ ላይ እንተርክላለን ያ ሙሐመድ ለነቢዩ ነው የሚነግራቸው አላ እኛ በአንተ ላይ እንተርክላለን አሰን ልቀሰስ ኦፍ ስቶሪ ከታሪክ ሁሉ ምርጥ ታሪክ ይልሃል የዮሴፍን የወንድሞቹ ታሪክ ነው ይላል ቁርአን አይገርማችሁ አላህ ለነብዩ መሐመድ ሲነግራቸው ደ ቤስት ስቶሪ ማለት የታሪክ ሁሉ ምርጥ ብሎ ማለት የዩሱፍና የወንድሞቹ ታሪክ ነው ደ ቤስት ስቶሪ ነው ምርጥ የሆነ ታሪክ ነው አሐሰን አልቀሳስ አስባችሁታል ሰማይና ምድርን የፈጠረ ጌታ የሰው ልጆችን ካለመኖር ወደ መኖር ያስገኘ ጌታ ምርጥ ታሪክ ብሎ ማለት የዮሴፍና የወንድሞቹ ታሪክ ነው ይላል በቃ አላህ ምርጥ ነው ካሉ የበለጠኩ ምርጥ ነገር የለም ቤስት ኦፍ ስቶሪ ነው ቢማ አውሃይና ኢላይ ሃ ቁርአን ታዲያ ይህንን የዮሴፍና የወንድሞቹን ታሪክ ዲቫይን ናሬሽን ነው ታታሪኩ የሚተረክልን መለኮታዊ የሆነ ትርክት ነው ዲቫ ናሽን ነው መለኮታዊ ትርክት ነው በምን አማካኝነት በቁርአን አማካኝነት የሴፍና ወንድሞቹ የሚባሉትን አንተ ማወቅ የቻልከው ቁርአን የሚባል ነገር ስለወረደል ነው በቁርአን አማካኝነት የዮሴፍንና የወንድሞቹን ታሪክ የቆብን ታሪክ ያን ውብ የሆነውን ታሪክ ኢንትሮዲስ አደርግሃለሁ አስተዋውቀሃለሁ ወኢንኩንተ ሚን ቀብልህ ለሚን አንተ ሙሐመድ ከዚህ በፊት ፊል ነበር ዩሱፍና ወንድሞቹ የሚባል ነገር አታቅም ነበር ምክንያቱም የዩሱፍና የወንድሞቹ ታሪክ የአረብ ታሪክ አይደለም አረባዊ አይደለም ዩሱፍ ወንድሞቹ አረባዊ አይደሉም ይኖሩ የነበሩት ከናን ነው እነሱ ያሉት ፍልስጤም ነው ያዕቆብ ልጆች ናቸው ቤተ እስራኤላውያን ናቸው ቤተ እስራኤላውያን የሆኑት ዩሱፍና ወንድሞቹ የአባቱ የያዕቆብን ታሪክ ጭምር በቁርአን ውስጥ እተርክላለሁ አንተ ሙሐመድ አንተ ሞንክ ከአንተ ዙሪያ ያሉት ማለትም አረቦቹ ለሚነል ልፊሊን ታሪኩን አን አዌር ናቸው አን ፊል ሁለት አይነት ትርጉም አለ አን አዌር ማለት ነው አታውቁትም ኢንተለክቹዋሊ ታሪኩ ምን እንደሆነ አታቅም ነበር ታሪኩ ምን እንደሆነ ከዚህ በፊት ሰምታ አታቅም ምንም እውቀቱ የለህም ቤተ እስራኤላውያን ናቸው ይህንን የቤተ እስራኤላውያንን ታሪክ ለአረቦች ኢንትሮዲስ እያደረጋቸው ነው ለአረብ ብቻ አደለም በቁርአን አማካኝነት አለም በሙሉ ከአረቦች ጀምሮ ለአለም በሙሉ ኢንትሮዲስ ሊያደርግ ነው ቁርአን ስለዚህ ወኢን ኩንተ ሚን ቀብል ይህ ለሚን ከዚህ በፊት ይህንን ስቶሪ አንተሞን ህዝቦች አላዋቂ ነበራችሁ አላህ ክሬዲቱን ወስዶ የዩሱፍና የወንድሞቹን ታሪክ መተርክል እኔ ነኝ ከዚህ በኋላ ለሚመጣው ለዓለም ህዝብ በአጠቃላይ የእነሱን ታሪክ በቁርአን ውስጥ ዲቫይንሊ ናሬት አድርግላችኋለሁ ይላል አራተኛው አያ ላይ የዮሴፍ ታሪክ ይጀምራል አሁን ከቁጥር አንድ እስከ ሶስት ስለ ዲቫይን ሪቪሌሽን ነው ስለ ቁርአን የነገረን ለምንድን የነገረን ከተባለ ስለ ቁርአን ምንጩ ቁርአን ምንጩ ሶርሱ አላህ ነው መሐመድ አይደለም ከሙሐመድ ልቦና የመነጫ አይደለም የአላህ ፍጹም ቅዱስ ንግግር ነው ያላ ፍጹም ቅዱስ የሆነው ንግግር በአረበኛ ቋንቋ ነው የወረደው ምክንያቱም የተላከው መልእክተኛ ከአረብ ስለሆነ ይህ ብቻ አይደለም የዮሴፍና የወንድሞቹ ታሪክ ለአረብና ለዓለም በሙሉ ይገለጣል በምን በዚህ በቁርአን አማካኝነት ስለዚህ የዮሴፍና የወንድሞቹን ታሪክ የሚነግራችሁ ሙሐመድ አይደለም እኔ ነኝ እያለ ነው አላ ሙሐመድ አለ የሚነግራችሁ እኔ ነው የምነግራችሁ በዲቫይን ሬሌሽን በመለኮታዊ መገለጥ ሙሐመድ ራሱ አያቆም ነበር ዩሱፍ ማን እንደሆነ እኔ ነው ማስተዋወቀው ቁርአን ይህንን ነው የሚለው ሙሐመድ እንኳን ለ አላሁ አለ ወሰለም አያውቀው ዩሱፍ ማን እንደሆነ የሱም ነበር እኔ ግን አስተዋውቋለ ዩሱፍ ማን እንደሆነ ዩሱፍ ያዕቆብ ኢስቅ ኢብራሂም እነዚህ በሙሉ ነቢያቶች እና አንተ ሙሐመድ አንተ የምትሄድበት ጎዳና የእነሱ ጎዳና ነው መንገዳችሁ አንድ ነው አንድ ቡድን ናችሁ አንድ ማህበር ናችሁ ወንድም ማማቾች ናችሁ ነቢያቶች መልእክተኞች በአጠቃላይ አራተኛው አያ ላይ ታሪኩ ሲጀምር የሚጀምርበት ቢውሩፉል ሴን ነው አሁን ኢማጂኔሽን ወርልድ ውስጥ ገብተን ህፃን ልጅ ከተኛበት አልጋ ተነስቶ ወደ አባቱ ይሄዳል ይህ ህፃን ልጅ በጣም ውብ ነው ቆንጆ ነው ሲናገር ድምፁ ያምራል ሲናገር ያምርበታል ምናልባት ሰባት ስምንት አመቱ ሊሆነው ይችላል ይህ ልጅ ከእንቅልፉ ተነስቶ አይኑን እያሸ አባቱ ጋር ሄዶ ለአባቱ እንደዚህ አለው ኢዝ ቃለ ዩሱፉ ሊአቢሂ ቁርአን ታሪክ አጀማመሩ በጣም ነው የሚያምረው ዩሱፍ ለአባቱ እንደዚህ ባለው ጊዜ ኢዝ ቃለ ዩሱፉ ሊአቢሂ የተባለው አባቱ ያዕቆብ ነው ለአባቱ ለያዕቆብ እንደዚህ ባለው ጊዜ ያ አበቲ አንተ የተወደድከው የተፈቀርከው አባቴ ሆይ አያችሁ ይህ ህፃን ልጅ ገና ከእንቅልፉ ተነስቶ አባቱ ጋር ሄዶ አባቱን የሚያናግርበት መንገድ ለአባቱ ያለው ክብር ለአባቱ ያለው ፍቅር ደ ሞስት ቢውርፎል ስማርትስት ፒስት ኪድ መሆኑን በጣም ውብ የሆነ ባለብሩህ ልቡ ንጹህ የሆነ ህፃን ልጅ መሆኑን ተመለከታችሁ አባቱን በክብር ነው ያ አበቲ አንተ የተወደድከው የተፈቀርኩ አባቴ ወይ እኒ ቅንጣታ ክል ጥርጥር የለውም እኮ እኔ ረአይቱ ተመልክቻ አለው እኮ አሓደ አሸረ ከውከበን አስራ አንድ ከዋክብቶች ወሸምሰ ወልቀመር ፀሐይና ጨረቃ ዝም ለምን ዝም እንዳለ ታቃላችሁ ህልሙ በጣም ያስደነቀው ራሱ ይሱፍ ቁርአኑ ዝም ማለ አይደለም እኔ ነኝ ዝም ማለ ያልኳችሁ ቁርአኑ አይደለም እኔ ነኝ ዝም ማለ ያልኳችሁ ዝም እንዳለ ያወኩትኝ በአረበኛ ቋንቋ ቀጥሎ የሚናገረው ንግግር ነው ራአይቱሁም ይደግመዋል እኔ እኮ አይቻቸዋለሁ መጀመሪያ እኮ ምን ብሎናል ኢኒ ራአይቱ እኔ አይቻለሁ 11 ከዋክብ ፀሐይ ጨረቅ አይቻለሁ ለእኔ ሲሰግዱልኝ ይህንን ማለት ያለበት ለእኔ ሲሰግዱልኝ አደለም ያለው እንደገና ራአይቱሁም አይቻቸዋለሁኝ እኮ አለ አይቻቸዋለሁ የሚለው ሁለቴን የደገመው ለምን ምክንያቱም ፖዝ አርጓል አቁመዋል ፀሐይ ጨረቃ ካለ በኋላ አቆመ ከዛ አባትዬው ሲገባኝ ቀጥል ያለው ይመስለኛል እሺ ምን ሆነ ቀጥል ህፃናት እንደገና ደል የሚደግሙት ራአይቱሁም እኔ እኳ አይቻቸዋለሆኛል አንድ ከዋክብቶቹም ፀሐይም ጨረቃም አይቻቸዋለሁ ራአይትሁም ራአይትሁም ሊ ሊ ለእኔ ለእኔ ኮ ነው ለእኔ በአረበኛ ራአይቱሁም ሊ ሳጅድን የሚለው ራአይቱሁም ሳጅድን ሊ ነበር መሆን የነበረበት ሊን አስቀደመው እኔ ኮ አይቻችኋለሁ ለእኔ ለእኔ ኮ ለእኔ ሲሰግዱልኝ ሲሰግዱልኝ ለእኔ አይቻለሁ ነበር ማለት የፈለገው በአረበኛ ግን ለእኔ ያል አስቀድሞ ተገርሞ እኮ ነው ለእኔ እንዴት ሊሆን ይችላል ይሄ እኮ ነው ወዝ ቨሪ አሜዝድ በጣም ተደንቋል ለእኔ ለእኔ ሲሰግዱልኝ አይቻለሁኛ እንደገና ይህንን አጠቅ ስንመልከተው ኢኒ ረአይቱ ቅምጣት ታክል ጥርጥር የለው ምን ይበርግጥ አይቻለሁ አሓደ አሸረ ከውከበን 11 ከዋክብቶች 11 ከዋክብቶች የተባሉት ወንድሞቹ ናቸው ወሸምስ ፀሐይ አለ እናቱ ና ወልቀመር አባቱ ነው እናትና አባቱ ሲሰግዱ ረአይቱሁም አለ ድጋሚ አይቻቸውኛ አለው እኳ አለ አይቻቸው አለው ያለው በጣም ተገርመ ነው ብያቸዋለሁ ተደንቋል ረአይቱሁም ሊሳጅዲ ለእኔ ሲሰግዱልኝ ነው ያየት ምንም እንኳን ከዋክብቶችን ቢያይም ፀሐይ ጨረቃን ቢያይም ትርጓሜውን ገብቶታል ይህ ህፃን ልጅ የሚደንቀኝ ነገር ምን እንደሆን ጣቃለ እኛ ሁላችንም ህልም አይተን ተነስተን ወይ ጓደኛችን ጋር ደውለን ወይ እነታችን አባታችን ጋር ደውለን ህልም አይቼ ነበረ እንትፈችል ይኖላለን ይህ ህፃን ልጅ ግን የሚገርማሽ ነገር አባት ይው ማለት ህልም ፍታልኝ አላሉ ህልሜ ያስደንቃል እያለየ ነገረው ስብሓንላ ዩሱፍ ለአባቱ ህልም ፍታልኝ አደለም ያለው ህልም አይደንቅህም ወይ ኮ ነው እያለ እየነገር ያለ ለምን ኦረዲ ኢንተርፕሬቴሽን ኦፍ ድሪም የህልሙን ፍቺ ኦረዲ አውቆታል እሱ የህልሙን ፍቺ ገብቶታል ምን እንደሆነ ገብቶታል ተደንቆ አልጨራሽ ለምንድን ነው ይሄ የሚሆንልኝ ለእኔ ወንድሞቼ እናቴ አባቴ ለእኔ ለክብር እስኪሰግዱልኝ የሚያደርሰው እኔ ማን በሆን ነው በውስጥ ያለው ምን ቢሆን ነው ምን የሚደንቅ ነገር አለ ብሎ ተደንቆ ነው ይህ ህፃን ልጅ በኩርአት ከእንቅልፉ እንደተነሳ አባቱ ጋር ሄዶ በፍቅር ጠርቶ ለአባቱ ህልሙን መናገር መቻሉ ምን እንደሚያሳየን ታውቃላችሁ አባት የው የሚገርም አባት መሆኑ ልጁን በሚገርም መንፈስ በሚገርም ፍቅር እንዳሳደገው ማሳየቱ ምክንያቱም ህፃኑ ልጅ ፍሪ ነው በ ነፃነት አለው አባቱ ጋራ ህልሙን እንኳን ሊያካፍለው ህልሙን ሊነግረው እንኳን ፍቃደኛ ነው አባትየው እንደሚሰማው እርግጠኛ ነው ዛሬኛ ልጆቻችንን ለመስራት ፍቃደኛ አይደለም ህልምማ ጨራሽ ጠዋት ተነስተው ቅንቅፉ ቀስቅሶኝ ህልሜ ነግራለሁ ቢለኝ አለቀለት በቃ እየቀልዳል እንደ ነ ምንለው እኛ ህልም አደለም ምንም ነገር ልጆቻችን ሊያናግሩን በጣም ነው የሚፈሩን ይሄ ተገቢ አይደለም አባታችን ያዕቆብ እንደዚህ አይደለም አባታችን ያዕቆብ ተገቢ የሆነውን ነጻነት ለልጆች የሚሰጥ አባት ነው እኛ ታሪክ ብቻ አይደለም የምንማረው ከታሪክ ውስጥ ሌሰን ነው ህይወት ጋይዳንስ የሚሆነን የህይወት ምሪት የሚሆነን ለህይወት ምሪት የሚሆነን ነገር ነው እየተማር የምንሄደው ታሪክ ብቻ እየተራክን አለ የምንሄደው ስለዚህ አባቶች ለልጆቻቸው ልጆች በነፃነት ሊያወሯቸው የሚችሉ መሆን አለበት ስለምንም ጉዳይ በክብር ከልጆች ጋር መነጋገር ያስፈልጋል ከልጆች ጋር በጠረጴዛ ዞራ ማውራት ያስፈልጋል እንደ ያዕቆብ ሰፊ አባት መሆን አለብን ዩሱፍን አይነት የሆኑ ነፃነታቸውን ያወጁ ልጆች ቤታችን ሊኖሩን ይገባሉ። መናገር ሲጀምሩ ነው እኛም ማናገር ሲችሉ ነው ትክክል መሆናቸውን ማወቅ የምንችለው ከተሳሳቱ ማረብ የምንችለው ግን ሁሉንም በር የምንዘጋባቸው ከሆነ ግን ያዕቆብን መንገድ እየተከተለን አደለም ያዕቆብ ለልጆቹ ፍሪ የሆነ አባት ነው ተመልከቱ ለአባቱ ነገረው ህልሙ አባት ከሰማ በኋላ የአባትነት ሚና ምን እንደሆነ በቅጦ ያሳየን አባት ነው ያዕቆብ ህልሙን ከሰማ በኋላ ወዲያውኑ የህልሙ ፍቺ ገብቶታል ያዕቆብ ነብይ ነው ገብቶታል ምን አለመሰላችሁ ላልጁ እንዲ ያለው ቃለ ያቡነየ አንተ የተወደድከው የተፈቀርከው የተወደድከው ልጄ ሆይ ላ ተቁሱሱሩ እያከ አላ እክወቲካ ለወንድሞች ህልምህን እንዳትነግራቸው ወዲያውኑ ያዕቆብ ማስጠንቀቂያ ነው ል የሰጠው ዋርኒንግ የሰጠው ለወንድሞች ህልምህን ለወንድሞችህ ምን እንዳትነግራቸው ለምን ፈየኪዱ ለከ የሆነ ነገር ያስቡላል ብዬ ሰጋለሁኝ ለወንድሞች እንዳትነግራቸው ግን የሚገርመው አባትየው ልጁን በፍቅር ነው ያቡነ ያለው የተወደድ የተከበርከው ልጅ ሆይ እንዳትነግራቸው አሁን ህልሙ የነገረው ህልም የሚያስገርም የሚያስደምም እና ደስ የሚል ነው እኮ አባት እኛ የነበረው በጣም የሚገርም ነው መጨረሻ ላይ ኮኛ ለአንተን ማለት ነው the ያለ ወደፊት የሚመጣው ህይወት ብርሃናዊ ነው የሚደንቅ ነው ሞገስ ታገኛለ ስልጣን ታገኛለ ደስ የሚል ነገር ነው አደለም ያለው አባት የመጀመሪያ ማስጠንቀቂያ ነው የሰጠው ለምን ልጁ ታላቅ ክብር እንደሚያገኝ ገብቶታል ከክብሩ ጋር የሚከፍለው ዋጋ እንዳለ አውቋል አባት ዋጋ እንዳለ በጣም የሚገርም አባት ነው ያዕቆብ በጣም በሳል አባት ነው ከዛ ምን አለ ፈየኪዱ ለከይ ከይዳ የሆነ ነገር ያስቡላል ብዬ አስባለውኝ እንዳት ነገራቸው ያዕቆብ የሚገርመኝ ምኑ መሰላችሁ ያቆም ሂ ኖስ ቨሪ ወል አባውት ኔቸር ኦፍ ዩስ የልጆቹን ተፈጥሯዊ ባህሪ ጠንቅቆ የሚያቃባት የእነሱን ባዲ ሞሽን ያላቸውን የተሳሳተ የሆነ ስሜት በተለይ በዩሱፍ ላይ ያላቸውን ስሜት ጠንቅቆ ያውቃል ወንድሞቹ ያላቸውን ኔቸር ተፈጥሯቸውን ስለሚያውቅ ለልጁ ምን አለው እንዳት ነገራቸው ህልሙን በሩን እየዘጋ ነው ማንኛውም ሊመጣ የሚችለውን የክፋት በርን ያዕቆብ እየዘጋ ነው ያለው የሚደንቅ ኮ አባት ነው ያዕቆብ ላይ እኔ ስብሓንላ በጣም ነው መወደው ያዕቆብ የሚገርም አባት ልጆቹ እንዳይጋጩበት በልጆቹ ማል ጠላት እንዳይገባ በር እየዘጋ ነው የሆነ ክፉ ነገር ሊያስቡል ይችላሉ ስለዚህ ህልሙን እንዳትነግራቸው ፈየኪዱ ለከ ከይዳ የሆነ ነገር ሊያደርጉብ ይችላል ያዕቆብ የሚገርመ ሂዝ ነው ድልጅን አለባት ስለልጆቹ የተሳሳት አመለካከት ያለው አባት አደለም አንድ እኔ እኮ ያዕቆብ ነኝ ያዕቆብ ያዕቆብ የጌታ ነብይ ነኝ የእኔ ልጆች ይተሳሳት አሉ እን አይሳሳት የእኔ ልጆች መጥፎ ባህር ይኖርባቸዋል አይኖርባቸውም የእኔ ልጆች ኔጌቲቭ ኢሞሽን ይኖራቸዋል በፍጹም ቅናት ምቀኝነት ተንኮል ኩራት ምናምን አያውቃቸውም አይልም እንደዛ ሁማን ኔቸር ነው የሰው ልጅ ተፈጥሮ ኔጌቲቭ ኢሞሽኖች እንዳሉት ያውቃል ይህን የተረዳ አባት ነው እኛ ስለ ልጆቻችን የተሳሳት አመለካከት ሊኖረን አይገባም ሊኖረን የሚገባው ስለ ልጆቻችን እውነተኛ ትክክለኛ ሪያሊስቲክ መዳሰስ የሚጨብጥ እውነታ ነው ይህንን ደግሞ ማወቅ የምንችለው ልጆቻችንን በጥልቀት ማየት ስንችል እኛ ለልጆቻችን ምግብ ስላቀረብን ትምህርት ቤት ወስደን ስላስተማርናቸው ጠዋት ትምህርት ቤት እንረውራቸዋለን አስር ሰዓት ላይ ፒክ እናደርጋቸዋለን ከዛ ትምህርት ያጠናሉ ማታ የተኛሉ ጠዋት ይሄዳሉ አንገናኝም የልጆቹ ስብ እና ምን ይመስላል ልጆቹ ምን እያሰቡ ነው ሜንታላቸው ምን ይመስላል ንቦናቸው ምን ይመስላል አንተዋወቅ ልጅ አባት አይተዋወቁም ቤት ውስጥ አይተዋወቅም ግን አባት ልጅ እያሳደግኩ ነው እያለ በኩራት ያዕቆብ በልጆቹ ጉዳይ ድሉዥናል አይደለም የተሳሳት አመለካከት የለውም ትክክለኛ የጠራ አመለካከት ነው ያለው እኔ ልጆች የፍጹም ንጹህ ናቸው ምንም ነገር ሊያደርጉ አይችሉም እንደዛ አይባልም። ኔጌቲቭ ኢሞሽን አለ ውስጥ የእኔ ልጆች ኮርስ ምንም ነገር አይፈጠርም በማል አይባልም አባት አይኑን ከፍቶ ማየት አለበት እናት አይኗን ከፍታ ማየት አለበት ልጆቿን ሁሌ በፍቅር አብረው እንዲኖሩ ልጆቻችን ሁሌ ጊዜ አብረው በፍቅር ተሳስረው ቤት እኮ የቤት ወንድማማች ከፈረሰ ነው አገር የሚፈርሰው ማህበረሰብ የሚፈርሰው ከወንድሙ ጋር መቃቃሪ የጀመረ በወንድሙ ላይ ጁ መሰንዘር የጀመረ በወንድሙ ላይ ቃላት መሰንዘር የጀመረ ውጭ ወጥቶ ማንን ነው የሚተው ማንን ነው ሁሉ ነገር የሚጀምረው ከቤት ነው ሁሉ ነገር ያለው ቤት ውስጥ ነው ሁሉ ነገር የሀገር ገጽታ ግንባታ በለው የማህበረሰብ ገጽታ ግንባታ በለው የማህበረሰብ እድገት የሀገር እድገት የሥነ ምግባር እድገት በወጣቶች ውስጥ የሚገለጠው የሚታየው የሚጀምረው ከቤት ነው ያዕቆብ በልጆቹ ጉዳይ ላይ ድሉሽናል አይደለም ስለዚህ ምን አለ አለ የልጆቹን ሳይኮሎጂ ስለሚያቅፋ የኪዱ ለከከይዳ የሆነ ነገር ሊያስቡል ይችላሉ ስለዚህ ፕሮቴክቲቭ እየሆነ ነው ዩሱፍን ብቻ አደለም እየጠበቀ ያለው በነገራችን ላይ ዮሴፍን ብቻ አለም ጠብቀው እኮ ከወንድሞቹ አደጋ ዮሴፍን ብቻ ሳይሆን በዮሴፍ ምክንያት እነዚህ ወንድሞች ወንጀል ውስጥ እንዳይገቡ እነሱንም እግደ መንገድ እንትንያል ፕሮቴክት እያደረገ ነው እየተከላከለ ነው ዶርስ ኦፍ የክፋት በርን ሁሉ እየዘጋ እንዳለን እንመለከታለን ምን እንዳለ እንዳበታቃላች ኢነ ሸይጣን ልኢንሳን አበቡ ሙቢን አሁን እያወር ያለው ስለ ወንድሞቹ ነው ለወንድሞች ህልምን እንዳትነግር ነው ወዲያውኑ ሽፍት አደረገና ያቆም እንዳለታቃላቸሁ አለ ሰላም የጌታ ሰላም በሱ ላይ ይስፈንበት ኢነ ሸይጣን ቅንጣት ታክል ጥርጥር የለውም ሸይጣን እኮ ልልኢንሳን ለሰው ልጅ አዱቡ ሙቢን ግልጽ የሆነ ጠላት ነው ዘር ቀለም ቋንቋ ሃይማኖት ፆታ ሳይለይ ሸይጣን በአጠቃላይ ለሰው ልጅ በአጠቃላይ ሰው ለተባለ ለእኔ ለአንተ ሰው ለተባለ በሙሉ ሸይጣን ቀንደኛ ጠላት ነው ግልጽ ጠላት ነው አለ እያወራ ያለው ስለ ወንድሞቹ ነው ለምድነው ስለ ሸጣን የሚያወራው ማን ነው ያዕቆብ ለ ሰላም ለምድነው የሚያወራው ምክንያቱም the source of all የክፋት ሁሉ ምንጭ ሼጣን ነው እያለ ነው አዎ ወንድሞችህ ኔጌቲቭ ኢሞሽን ኖሯቸው የማይገባ የሆነ ስሜት ለአንተ ኖሯቸው በመቀኝነት ተነሳስተ የሆነ ነገር ሊያደርጉ ይችላሉ ብዬ እሰጋለሁ በዚህ ግን ክፉ ስሜታቸው ላይ ጋዝ የሚያርከፈክፈው ወንድምን ከወንድም የሚነጥል እናትን ከልጅ የሚነጥል አባትን ከልጅ የሚነጥል ሀገር እርስ በርስ እንድትባላ የሚያደርግ ወንድም ወንድሙ ላይ ብረት እንዲያነሳ የሚያደርግ ከኋላ ቆሞ ጋዝ የሚያርከፈክፈው ማን ሸይጣን ነው እኔ ያቆብኩ በጣም ሚደንቀኝ አባት እኮ እይታው እኮ ይገርማል ያቆ እኔ እንደም ሚመስለኝ ነው ላ ጋድ ነ ጌታ ያቃል ግን እየነገረው ለዩሱፍ እየነገረው መሀል ላይ የተበሳጨ ነው የሚመስለኝ ሸጣን እነ ሸጣን ለልኢንሳን ያድቡ ሙቢን ይሄ ዚህ ሁሉ እኮ ምክንያት እኮ ሸጣን ነው እንዲህ ያለው ነው የሚመስል እነ ሸጣን ለልኢንሳን ያድቡ ሙቢን ግልጽ ጠላት ችን ትንሽ እናብራራት ሸጣን ነው የረገመው ሼጣን ለሰው ልጅ ጠላት እንደሆነ ነው ያነሳው የክፋት ሁሉ ምንጭ ሸጣን ስለሆነ ወንድሞቹ በዩሱፍ ላይ ቀናቀናቻ ያለባቸው ወንድሞቹ በዩሱፍ ላይ ቀናቻን ያለባቸው ኢንቬ ነው አደለ የቅናቻ ሁሉ ደግሞ ሩቱ ሼጣን ነው የቅናቻ መንፈስ በሙሉ ሩቱ ማን ነው ሸጣን ነው ሸጣን ለሰው ልጆች ሁሉ ግልጽ የሆነ ጠላት ነው እኔ ምቀኛ አይደለሁም አትበሉ እኔ ምቀኛ ነኝ አንተ ምቀኛ ነ የምቀኝነት ባህር ያለብን መጠኑ ሊበዛና ሊያንስ ይችላል በሳይኮሎጂ ምናልባት ጊዜ ካገኘን በሚቀጥለው ክፍል ጊዜ ልናየ እንችላለን አክቲቭ ኢንቬ ፓሲቭ ኢንቬ የሚባል ነገር አለ በሳይኮሎጂ ጥናት ውስጥ የምቀኝነትም ደረጃ አለው የዮሴፍ ወንድሞች ምቀኝነታቸው በጣም ከፍተኛ ነበር የተመቀኙት በወንድማቸው ላይ ነው የሚገርም የተመቀኙት እኮ ገንዘብ አለው ብለው አይደለም አንተ ስልጣን አለው ብለው ኮረል የዮሴፍ ወንድሞች ዮሴፍን የተመቀኙት በአንድ ነገር ነው ምን እንደሆን ታቃለ አባታችን አባታችን ያዕቆብ ከእኛ የበለጠ ዩሱፍን ይወዳዋል የቀኑት በፍቅር ነው ለመግደል የተነሱት አባታችን ዮሴፍን የበለጠ ያፈቅረዋል ከእኛ የበለጠ እኛ ነው በአባታችን ልቦና ውስጥ በፍቅር ነክሰን መኖር ያለብን እንጂ ዩሱፍ አይደለም በፍቅር ምክንያት ነው ወንድሜ ስለዚህ ምቀኝነት የለብኝም አይባልም ኖ ካሜራውን ወደፊታችን ማዞር አለብን አለብን ስ ሪቲ እውነታ ነው ግን ስሩ ፕሮሰስ በጊዜ ሂደት ውስጥ ግን መቅረፍ ይቻላል በጊዜ ሂደት ውስጥ ግን ይህን ስሜት ማንበርከቅ ይቻላል ከተውነውስ ነውስ ኢነ ሸጣና ሊልኢንሳን ያቡ ሸጣን ይገባል ሸጣን ይገባና ያቀጣጥለዋል ሸጣን የሚፈልገው ምንድን ነው ባኝማ መካከል ልዩነት እንዲኖር የሀሳብ ልዩነት እንዲኖር ከሀሳብ ልዩነት በኋላ ጸብ እንዲኖር ከጸብ በኋላ እንድንበታተን ከተበታተንም በኋላ ብረት አንስተን ጥርስ በርሳችን እንድንዋጋ አቤልና ቃይል እኮ የአደም የመጀመሪያ ሁለቱ ልጆች እኮ በምቀኝነት እኮ ተነሳስተ ነ ወንድሙን አቤልን የገደለው ዮሴፍና የወንድሞቹ ታሪክ እና ኮ ወደ ኋላ መለስ ስንል የአድም ሁለት ልጆች ታሪክ እኮ ያንን ነው ሱረቱ ልማይዳ መራፍ አምስት ቁጥር ሀያ ስድስት ጀምሮ ቁርን የሚጠርክልን ኖ ያ ከቁጥር ሀያ ስድስት ጀምሮ የሚጠርክል ሶ እነ ሸይጣን ልልኢንሳን አዱቡም የምቀኝነት ሁሉ ስሩ ሸይጣን ነው ሸይጣን ከጌታ ጋር የተጣላው በቁርአን እይታ ከአላህ ጋር የተጣላበት ምክንያት ኩራት ነው ኢጎስቲካል ፐርሶናሊቲ ነው ሸጣን ከአባታችን ከአዳም ጋር የተጣላው በምቀኝነት ምክንያት አዳም ከጌታ ዘንድ የተሰጠውን ልዩ ክብር ለሱ ሳይሆን መሰጠት የነበረበት ለእኔ ነው የሚገባኝ በሚል ስሜት ሸይጣን በአደም ላይ በመቅናቱ በአባታችን በአዳም ላይ በመቅናቱ ምክንያት ከጌታ ጋር እንዲጣላ አድርጎታል ምቀኝነት የክፋት ሁሉ ምንጭ ነው ይህንን ምቀኝነት ከስሩ ለማጥፋት መንገዶቹ ምንድን ናቸው በዮሴፍ ታሪኩ ውስጥ ምቀኝነት ያመጣው መዘዝ ጣጣ ምንድን ነው ምቀኝነት ባለበት ቦታ ሁሉ ሸይጣን ይገኛል ሸይጣን እንዳይኖር ምቀኝነትን ማጥፋት አለብን ምቀኝነት ሲጠፋ ሸይጣንም ገለል ይላል ሌላ ነገር ያጣል ይሄንን እና መሰል ሐሳቦችን በክፍል ሶስት ላይ የዩሱፍና የወንድሞቹን ታሪክ የበለጠ የምንቃኝ ይሆናል ስለ ምቀኝነት ክፋት በጥልቀት እንመለከታለን የምቀኝነት ሁሉ ስሩ ሼጣን መሆኑን እናያለን ምቀኝነትን በጊዜ ሂደት እንዴት ማጥፋት ይቻላል ሼጣን ደግሞ ምቀኝነታችን ላይ ሚና እንዳይኖረው እንዴት ማድረግ ይቻላል የሚሉትን መሰነጥቦች በክፍል ሶስት ላይ እንቃኝለን ስላደመጣችሁን ከልብ አመሰግናለሁ አሰላሙ